የደቡብ ክልል ፍትህ ቢሮ ባሳለፍነው 2013 ዓ.ም በቅድ አፈጻጸሙ ላይ የላቀ ውጤት ያስመዘገበ ሲሆን ይህንንም መልካም ክንውን ለሚመለከተው ባለድርሻ አካላት አጋርቷል። ህዝብና መንግስት የጣለውን ኃላፊነትና አደራ በአግባቡ ለመወጣት በየደረጃው ላሉ የሴክተር አመራሮችና ፈጻሚ አካላት በአገልጋይነት መንፈስ የበኩላቸውን ሊወጡ እንደሚገቡ የደቡብ ክልል ፍትህ ቢሮ ኃላፊ አቶ ሶፎንያስ ደስታ በመክፈቻ ንግግራቸው አሳስበዋል። ሀገሪቱ ሉዓላዊ እና በዜጎች ህልውና ላይ እየተጋረጠ ያለውን አደጋ ለመቀልበስ የሞት ሽረት ትግል የምናደርግበት ወቅት መሆኑን ስለሚያሳየን ቢሮው ይህንን ወቅታዊ ሀገራዊና ክልላዊ ሁኔታዎች ባገናዘበ መልኩ በህዝብና በመንግስት የተጣለበትን ኃላፊነትና አደራ በአግባቡ ይወጣ ዘንድ በየደረጃው ያሉ የሚመለከታቸው የፍትህ ሴክተር አመራሮች፣ ፈጻሚዎች ከጎኑ መሆን የበኩላቸውን አስተዋጽኦ እንዲያበረክቱ ህብረተሰቡ የወንጀል አስከፊነትን ተረድቶ በመከላከሉ በኩል የሚያደርገው ተሳትፎ እገዛ በማጠናከር የድርሻውን ሊወጣ ይገባል። ባሳለፍነው 2013 ዓመተ ምህረት በአገር አቀፍ እንዲሁም በክልል ደረጃ የተለያዩ ክስተቶች እንደነበሩ የሚታወስ ነው። በተለይ በፍትህ ስርዓቱ ላይ ተቋሙ የተሻለ አፈጻጸም ያስመዘገበ ቢሆንም ለዝቅተኛ አፈጻጸም እንደ ምክንያት የሚቆጠሩ ሐሳቦችን የክልሉ ፍትህ ቢሮ የልማት እቅድ ዳይሬክተር ወይዘሮ መስከረም ሁሴን ይናገራሉ። አፈጻጸማችን ከ80% እስከ 100% ድረስ የነበረ አፈጻጸም ነበረን። እንዲሁም ደግሞ አንዳንዴቱ ውስን የሆኑ እንትኖች አፈጻጸማችን ዝቅ ያለበት በተለይ ከዚህ ከሙስና ወንጀሎች አንጻር ሀብትን ከማስመለስ ትንሽ ዝቅተኛ አፈጻጸም ዝቅተኛ በሚባል ወደ 43.8% አፈጻጸም የነበረን ነበረ። ስለዚህ ያው አፈጻጸማችን ከሞላ ጎደል ጥሩ አፈጻጸም አለን ብለን እናስባለን። ያም ሆኖ ግን ተግባራችን በተቻለ መጠን ለመፈጸም ጥረት አድርገናል። እንግዲህ አሁን ካየናቸው ድክመቶች፣ ክፍተቶች ደግሞ አሻሽለን በቀጣይ በጀት ዓመት የተሻለ ስራ እንሰራለን። ከፍትህ ጽህፈት ቤት አካላት መካከል የጉራጌ ዞን ፍትህ መምሪያና የደራሼ ልዩ ወረዳ ፍትህ ጽህፈት ቤት የ2013 ዓ.ም የእቅድ አፈጻጸም ሪፖርት ያቀረቡ ሲሆን በሪፖርቱ ላይም ጠንካራና ክፍተት ባለባቸው ክንውኖች ላይ በሰፊው ውይይት ተደርጓል። በተለይ የታክስ ኢኮኖሚ ወንጀሎችና ሙስና እንዲሁም የመንግስትን ሀብት ከማስመለስ አንጻር ለተነሱ ጥያቄዎች የክልሉ ፍትህ ቢሮ ኃላፊ አቶ ሶፎንያስ ደስታ ምላሽ ሰጥተውበታል። የሙስና ወንጀል አፈጻጸማችንና ታክስ ወንጀል አፈጻጸማችን አሁን ካለው አፈጻጸም በተለይ ሀብት ማስመለሱ ላይ ትልቅ ችግር እያጋጠመን ስለሆነ እሱን ጠንክረን እንሰራለን የሚል ነገር ነው። ሌላው በተጭበረበረ ወይም በሐሰተኛ ደረሰኝ ከመንግስት ገንዘብ ካዘና ገንዘብ በመውሰድ ቫት የሚባለውን ከሰበሰቡ በኋላ ከእያንዳንዳችን ከተጠቃሚዎች ነጋዴዎቹ ገንዘቡን ከሰበሰቡ በኋላ ይህን ወጪ አድርጌያለሁ ያን ወጪ አድርጌያለሁ ብለው እንደገና ያንን ገንዘብ ምንም ነገር ሳይገዙ በሐሰተኛ ደረሰኝ እንደገና ከመንግስት ተመላሽ አድርገው ይወስዳሉ። በሚሊዮኖች በመቶ ሚሊዮኖች የሚቆጠር ገንዘብ። ይህንን አሁን ጥናት ተደርጎ ከፍተኛ ብልሽት መኖሩን የሚገልጽ የተወሰኑ ናሙናዎች 5-6 ማህበራት ነጋዴዎች ላይ በተደረገው ጥናት ከፍተኛ ገንዘብ እንደተመዘበረ ነው የተረጋገጠው። ሶ ይህን በሚመለከት ጠንካራ ስራ አሁን ነው ከዚህ በኋላ ይሄ ዳይሬክተር በጣም ከፍተኛ ኃላፊነት ያለበትና ከዚህ አንጻር ሰፊ ስራ ይጠብቀናል። ጠቅላይ ፍርድ ቤቶች ቅጣት በሚወስኑበት ጊዜ በመሪ ደረጃ ህግና ህግን መሰረት አድርገው ሊወስኑ ይገባል ሲሉ የደቡብ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ሙሉጌታ ጎ ይናገራሉ። በሁለት አይነት መንገድ ማሳረም ይቻላል። አንደኛ በይግባኝ ማሳረም ይቻላል። ሁለተኛ በዝምድና በጉቦና በመሳሰሉት ነገሮች ተደልሎ ፍትህን ያዛባን የሰበረ ሰው ካለ ዲሲፕሊን አለ፣ የዲሲፕሊን ተጠያቂነት ይጠብቀዋል። በዚህ መነሻ እንደዚህ አይነት ነገሮችን በጋራ ማስተካከል ጥሩ ነው ብዬ አስባለሁ። ከዚህ ውጭ ቅድም እንደተናገርኩት ሁሉ ዳኞች ፍጹም ከተጽዕኖ ነፃ ሆኖ መስራት ይኖርባቸዋል። ከዘመድ ተጽዕኖ፣ ከባለሙያ ተጽዕኖ፣ ከባለስልጣናት ተጽዕኖ ነፃ መሆን አለባቸው። በደቡብ ክልል ሁከትና ብጥብጥ በተከሰተባቸው አካባቢዎች የወንጀል ምርመራን በመምራትና ውጤታማ ስራን ለሰሩ አቃቢያነ ህጎችና ከፍተኛ አፈጻጸም ላስመዘገቡ ልዩ ወረዳዎች፣ ዞንና ክልል የስር መዋቅሮች እንዲሁም የምርመራ ስራን በማገዝና በማገልገል የበኩላቸውን ኃላፊነት ለተወጡ አሽከርካሪዎችም የእውቅናና የማበረታቻ ሽልማቶች ተበርክቶላቸዋል። ለቀጣይ በታዩ ክፍተቶች ላይም የትኩረት አቅጣጫን በማስቀመጥ ከፍተኛ አፈጻጸም ለማስመዝገብ መግባባት ላይ ተደርሷል።